ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንደተለመደው የተለያዩ መረጃዎች ይዘናል። ሶስት ዋና ዋና መረጃዎች ይኖሩናል። የመጀመሪያው መረጃ የሚሆነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ይመለከታል። ዛሬ እንግዲህ በድብቅ ጠቅላይ ሚኒስትሩ ወደ ኤርትራ እንዳመሩ ተሰምቷል። ለምንድን ነው ሄዱት? እዛስ ሄደው ምን ለማድረግ ነው የሚል መረጃ ይዘናል። በሳቸው ዙሪያ እሱን እነግራቸዋለን። በማስከተል አጋምሳ የምትባል ትንሽ የገጠር ከተማን ይመለከታል። ሰሜን ወሎ ነው የምትገኘው እቺ ከተማ። በዚች ከተማ ላይ ህወሓት አስደንጋጭ የሆነ የዘር ጭፍጨፋ አድርጓል። ይህንም አስመልክቶ የተለያዩ የውጭ ሚዲያዎች ዘግበውታል። በተለይ የእንግሊዙ ቴሌግራም ጋዜጣ ዘግቦታል። ምን ምን አለ፣ እንዴት ይህንን ጭፍጨፋ አደረሰ የሚለውን እሱንም እንመለከታለን። በመጨረሻም ሱዳን በወሰደችብን በወረረችን መሬት ላይ መንገድና ድልድይ ያሰርታ አስመርቃለች። ጠቅላይ ሚኒስትሩ እንደዚሁም የጦር ኢታማዦር ሹሙ ተገኝተው ይህንን ቦታ መርቀዋል። በምርቃቱ ላይ ብዙዎቻችንን ያስከፋ ንግግር አድርገዋል። ይሄ ንግግር ምንድን ነው? እሱንም እንመለከታለን። እስከ መጨረሻው ድረስ አብረን እንሁን። አዲስ አውጦች ነን። ላልሰማ ሰሙ ሼር፣ ሰብስክራይብ በማድረግ የኛ ቤተሰብ የሆኑ ወደ ዝርዝር ወስዳችኋለሁ። የመጀመሪያው መረጃ እንግዲህ ጠቅላይ ሚኒስትሩን ይመለከታል። ጠቅላይ ሚኒስትር አብይ አህመድ በፕሬዚዳንት ኢሳያስ አፈወርቂ ግብዣ አስመራ ኤርትራ ገብተዋል። የጉብኝታቸውም ዋነኛው ምክንያት ነው የተባለው እንግዲህ ኢትዮጵያ የአሰብን ወደብ ለመጠቀም እየተዘጋጀች እንደሆነና ኤርትራ ደግሞ ይህንን ቆሞ የነበረውን ይህንን አሰብ ወደብ አድሳ ወደ መጨረሻው ደረጃ እየደረሰች እንደሆነ እና ይህንንም ሁኔታ አድሳቱን የስራ አካሄዱን እንዲጎበኙ ተጋብዘው እንደሄዱ ነው የተሰማ ነው። በድብቅ ነው የሄዱት። እንግዲህ የአሰብን ወደብ ሁኔታ ለማረጋገጥ ለማየት ነው ወደ ኤርትራ የተጓዙት ማለት ነው። ነገር ግን እኔ የራሴም ግምት የሚሆነው ምንድን ነው፣ በሆርን ኦፍ አፍሪካ የአሜሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ትላንትና ጅቡቲ ላይ ታይተዋል። በማስከተልም ወደ ኢትዮጵያ እንደሚመጡ እየተነገረ ነው። ነገር ግን ጠቅላይ ሚኒስትሩ ባለፈው የምታስታውሱ ከሆነ ሳማንታ ፓወር አዲስ አበባ በገባችበት ሰዓት እሳቸው ጓዛቸውን ጠቅልለው አፋር ሲያዋጉ ነበረ፣ ማግኘት ስለማይፈልጉ ማለት ነው። የዛ አይነት ታክቲክ የተጠቀሙ ይመስለኛል። ፌልትማን እንግዲህ ወደ አዲስ አበባ መጥቶ ማግኘት ከሚፈልጋቸው ሰዎች ግንባር ቀደሙ ጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ደግሞ ከዚህ በፊት ተገናኝተው ያለውን ነገር አስረድቼዋለሁ፣ ስለዚህ ዳግም ማግኘቱ ትርጉም አለው ብዬ ስለማላምን ብለው ይመስለኛል ወደ ኤርትራ ያቀኑት። በዘዴ ያው ስራ ላይ ናቸው እንዲባል፣ ከሀገር ውጭ ናቸው እንዲባል የወጡ ይመስለኛል እንጂ የኤርትራ ጦር እንግዲህ በተጠንቀቅ ላይ ነው የሚገኘው። የተለያዩ መረጃዎች እየወጡ ነው። የኢትዮጵያ ጦር ሽሬን እንደያዘና ሙሉ በሙሉ ወደ ትግራይ ሊገባ እንደሚችል እየተነገረ ይገኛል። አንዳንድ ያልተረጋገጡ መረጃዎች እነ ደብረ ጽዮን እነ ጌታቸው ረዳ እንደ በፊቱ ተመልሰው ወደ ጉድጓዳቸው እየገቡ ነው የሚል መረጃ ወጥቷል። ነገር ግን የተረጋገጠ ነገር የለም። እንግዲህ ሙሉ የተረጋገጠ መረጃ ሲኖረን እሱን ይዘን እንቀርባለን። በተያያዘ ዜና እንግዲህ ይሄም እንደዚሁ ሙሉ በሙሉ ያልተረጋገጠ ነው። ነገር ግን ጄኔራል ጻድቃንና ጌታቸው ረዳ በአማራ ክልል ሲያዋጉ ተቆርጠው እንደቀሩና እነሱን ለመያዝ ለመደምሰስ ርብርብ እየተደረገ እንደሆነ የተለያዩ መረጃዎች እየወጡ ይገኛሉ። ዛሬ በፌስቡክ በሰፊው ሲዘዋወር ነበረ። የተረጋገጠ መረጃ ካገኘን ወደ ማታው ወደምናቀርብላችሁ የአዲስ አበባ ዜና ይዘን እንቀርባለን ማለት ነው። በማስከተልም እንግዲህ ሁለተኛው መረጃችን የሚሆነው አጋምሳን ይመለከታል። የህወሓት ጦር እንግዲህ አጋምሳ ከተማ አቅራቢያ የምትገኝን አንዲት ጎጥ እቺ በምስሉ ላይ የምትመለከቷት ከተማን በመድፍ በመደብደብ እንዳወደማት ተነግሯል። በዚህም ቁጥራቸው ለጊዜው የማይታወቅ የአማራ
አርሶ አደሮች እንደተገደሉ የእንግሊዙ የቴሌግራፍ ጋዜጣ ዘግቧል። እንግዲህ ምስሉ ላይ እንደምትመለከቱት ይሄው እዚህ በትይዩ ማለት ነው ከመድፉ ጥቃት በፊትና በኋላ የነበሩዎቹን ዲህ በቀይ የተከበቡትን ማየት ትችላላችሁ። መድፉን ተኩሰው እንግዲህ ሙሉ በሙሉ ነው ያወደሙት። ሁለተኛው ምስል ላይ ማየት ትችላላችሁ ማለት ነው። ጋዜጣው እንግዲህ ውድመቱን የሚያሳይ የሳተላይት ምስል ጋራ ያይዞ ነው ዘገባውን የሰራው። ያው ምስሉ ላይ እንደምትመለከቱት እንግዲህ እንደዚህ በጣም አሳዛኝ የሆነ ነገር እየደረሰበት ነው የአማራ ገበሬው ማለት ነው። ጋምሳ እንግዲህ ከቆቦ 10 ኪሎ ሜትር ርቃ የምትገኝ የገጠር ቀበሌ ናት። ሙሉ በሙሉ ማለት ይቻላል በመድፍ ወያኔ አውድመዋታል። ወደ 50 የሚሆኑ አባወራዎች የኖሩባት የነበረችው መንደር አሁን አመድ ሆናለች። በአንድ አባወራ በአማካይ 5 ሰው ቢኖር ወደ 250 ሰዎችን እንግዲህ በዲሽቃና ላውንቸር ከነ ቤታቸው እንዳወደሟቸው በዚህ ምስሉ ላይ ማየት ትችላላችሁ። አካባቢው ላይ እንግዲህ የዚህን ያህል ሰው ይኖራል ተብሎ ነው የሚገመቱት የገጠር ቀበሌዋ ላይ። እንግዲህ ህወሓት የተለያየ ዘዴዎች ይጠቀማል እንደምታውቁት። ቸችም አንድ በጣም አደገኛ ፉገራ አለው። እሱም ምንድነው ጥሌ ከአማራ ኢሊት ወይ ከአማራ ባለስልጣናት ነው እንጂ ከህዝቡ ጋር አይደለም። ስለዚህ እኔ መሄድን ፈልገው ወደ አዲስ አበባ ነው፣ አሳልፉኝ፣ ከእናንተ ጋር አልዋጋም በማለት የተለያዩ ትሪኮች ይጠቀማል። ነገር ግን እንደ ህዝብ ከአማራ ህዝብ ጋር ያለውን ሂሳብ እንግዲህ በዚህ መልኩ እያወራረደ ይገኛል። ስለዚህ በህወሓት ፕሮፓጋንዳ እንዳንሸወድ እንዳትሸወዱ እመክራለሁኝ። ለማንኛውም ለሞቱት ላለቁት ወገኖቻችን ነፍስ ማር እላለሁኝ። በደንብ ደግሞ ተጣርቶ በጉዳዩ ላይ ሰፋ ያለ መረጃ ይዘን እንቀርባለን ማለት ነው። ወደ መጨረሻው መረጃ ስወስዳችሁ እንግዲህ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ላሸማግለን ያሉን ማለት ነው። ትናንት ከኢትዮጵያ በወረራ በያዙት መሬት ላይ የተሰሩትን ድልድይ ሲመርቁ አንድ ኢትዮጵያውያኖችን ያስከፋ ንግግር አድርገዋል። እሱ ምንድን ነው በዓለም ላይ እንደ ኢትዮጵያና ሱዳን ድንበር ያለቀለት ጉዳይ የለም ሲሉ ተደምጠዋል። የድንበሩን ጉዳይ ዓለም ያውቀዋል ሊያከራክረንም አይችልም በማለት እንግዲህ በጉልበት እኛ በተለያዩ ግንባሮች ጦር ውስጥ ሆነን እየተፋለምን መሆናችንን አውቀው በዚህ አጋጣሚ መሬታችንን ወስደው በፍጥነት ኢንፍራስትራክቸር ገንብተው የእኛ ነው ብለው በተቀለሉት መሬት ላይ ነው እንግዲህ እንደዚህ እየፎከሩ የታዩት። እኛ የያዝነው ዓለም የሚያውቀውን የድንበራችንን ክልል ነው ብለዋል። አሁንም የቀረ መሬት አለን፣ እሱንም እንጠይቃለን፣ መጠየቃችንን አናቁምም ብለዋል። እንግዲህ 90% ወይ 92% አካባቢ ያስመልሰናል፣ 8% መሬት ይቀረናል፣ እሱንም ቀስ ብለን እናስመልሳለን እያሉ እየዛቱ ይገኛሉ። እንደሚታወቀው እንግዲህ መሬት የያዙት መሬት ወደ ሀገሩ እንዲመለስ ያደረገው ጀግናው የሱዳን ወታደር ነው በማለት የሱዳን ወታደርም አሞካሽተዋል። ክብር ለጀግኖች ለወታደሮቻችን ሲሉ የመክፈቻ ንግግራቸው ለህዝብ ነው ያሰሙት ሐምዶክ ማለት ነው። ያሳያችሁ እንግዲህ እኒህ ሰውዬ ናቸው እኛንና ወያኔን ላሸማግል ላስታርቅ ብለው ያዙ ይልቀቁኝ የሚሉት። ለማንኛውም የኢትዮጵያ መንግስት ለዓለም ጉዳዩ ለሚገባቸው አካላት አሳውቋል። አሁን ላናስመልሰው እንችላለን፣ ነገር ግን ከህወሓት ጋር ያለውን ጦርነት ስንጨርስ ፊታችን ወደዛ እንደሚዞር ሁላችንም አንጠራጠርም። በሀቅ ነው የምንጓዘው። መሬቱ የኛ ነው፣ የጊዜ ጉዳይ ነው እንጂ ማስመለሳችን አይቀርም። ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስላሉ። በማታው የዜና ማብሰሪያችን እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሀገራችን ሰላም ይውረድላት። ሁልጊዜም ኢትዮጵያ ታሸንፋለች። ጤና ይስጥልኝ።